ጋይስ ወደ ቴክ ኢትዮጵያ ለን እንኳን መጣችሁ። ያለፈው ቪዲዮ ላይ እዚህ ላይ ነው ያቆምነው ፕሮጀክታችንን እንደከፈት። ፕሮጀክታችን ሲከፈት እዚህ ጋር እንደምታዩት ይሄንን ይመስላል። ከመጀመራችን በፊት ግን አንድ የሚያስፈልገን ነገር ይኖራል። እሱም ቴክስት ኤዲተር ወይም አይዲኢ ያስፈልገናል። ኮዳችንን ምንጽፍበት ቤስት ኮድ ኤዲተር እዚህ ጋር እንደምናየው ቪዥዋል ስቱዲዮ ኮድ አለ። ቪዥዋል ስቱዲዮን መጠቀም እንችላለን። አንድ ላይ ከዩኒቲ ጋር አብሮ ይሄዳል። ወይም ቪዥዋል ስቱዲዮ ኮሚኒቲን ዳውንሎድ እናደርጋለን ማለት ነው። ፍሪ ቨርዥኑ እሱ ስለሆነ ይሄንን ዳውንሎድ ማድረግ ሲምፕል ነው። ዳውንሎድ ስንለው ኢንስታል ያድጭንልናል። ከኢንስታሉ ላይ ከፍታችሁ ዳውንሎድ ታደርጉታላችሁ ማለት ነው። ጥያቄ ካለ ኮሜንት ላይ ጻፉልኝ እንዴት ዳውንሎድ እንደሚደረግ እነግራችኋለሁ። እሺ እኔ ኦሬዲ ዳውንሎድ አድርጌዋለሁ ሁለቱንም። ስለዚህ ምን አደርጋለሁ? ኤዲት ጋር እሄዳለሁ፣ ፕሪፈረንስ ጋር እሄዳለሁ። ከዚህ ጋር ኤክስተርናል ቱ ሚሊዮን ስነካ እዚህ ጋር ኤክስተርናል ስክሪፕት ኤዲተር የሚል አለ። እዚህ ላይ ያማርጠኛል ማለት ነው። ቪዥዋል ስቱዲዮ ኮድ እዚህ ጋር እንደምታዩት ወይም ቪዥዋል ስቱዲዮ ኮሚኒቲ ያማርጠኛል ማለት ነው። ከሌለ ደግሞ ብራውዘር ብለን ሎኬት እናደርጋለን ማለት ነው ወደ ቦታው። እሺ ይሄንን ካል አሁን ቀጥታ ወደ ጌማችን እንግባ ማለት ነው። እዚህ ጋር እንደምታዩት ብዙ ነገር አለ። እሱ ችግር የለም። ሲምፕሊ አንድ ሁለት ደቂቃ ብቻ እናገራለሁ። ካልገባችሁ ሌላ ቪዲዮን ስንሰራ እየገባችሁ ይመጣል ማለት ነው። እዚህ ጋር ሲን የሚል አለ። ሲን የሚለው እዚህ ጋር ጌማችንን ዲዛይን የምናደርግበት ነው። እዚህ ጋር ያለው ሁሉም ነገር በቃ እዚህ ውስጥ ዲዛይን እናደርጋለን ማለት ነው። ጌም የሚለው ደግሞ ጌማችንን ፕሪቪው ወይም ፕሌይ ስንለው ጌም የሚለው እዚህ ጋር ቴስት እናደርጋለን ማለት ነው። ፕሌይ ስንለው በዚህ ታብ ያሳየናል ማለት ነው። እዚህ ጋር ሃይራርኪ የሚል አለ። ይሄ ሃይራርኪ ሲናችን ላይ የምናስገባ ነገር በጠቅላላ እዚህ ጋር ይመጣልናል ማለት ነው። ከዚህ ላይ ወደ ሲናችን ኦብጀክት አድ ማድረግ እንችላለን ማለት ነው። ኮንፊውዚንግ ሊሆን ይችላል፣ ችግር የለም። ሌላ ስንሰራ ያወቅን እንመጣለን። እዚህ ጋር ኢንስፔክተር የሚል አለ። ኢንስፔክተር ደግሞ እዚህ ጋር ሲናችን ውስጥ የምናስገባው ጌም ኦብጀክቶች ወይም እዚህ ላይ ያሉት ጌም ኦብጀክቶች ፕሮፐርቲያቸውን ያሳየኛል ማለት ነው። ምን ማድረግ እንደምንችል ምን እንዳለው ፕሮፐርቲዎቹን ያሳየኛል ማለት ነው። ለምሳሌ እዚህ ጋር ሜን ካሜራ የሚል አለ። ብነካው ፕሮፐርቲውን ያመጣልኛል ማለት ነው። እዚህ ጋር እንደምናየው ምን ማድረግ እንደምንችል ፕሮፐርቲዎቹን ያመጣልኛል ማለት ነው። እዚህ ጋር ፕሮጀክት የሚል አለ። ፕሮጀክት ደግሞ እዚህ ጋር ከውጪ ኢምፖርት አሴት ማድረግ ከፈለግን እዚህ ውስጥ ነው የምናስገባው ማለት ነው። ስክሪፕታችን የሚቀመጠው እዚህ ውስጥ ነው። 3D ሞዴል፣ ሳውንድ ሊሆን ይችላል፣ ግራፊክሶች እዚህ ውስጥ ፕሮጀክት የሚለው ውስጥ እናስቀምጣለን ማለት ነው። ኮንስል ደግሞ የሚለው ጌማችንን ቴስት ስናደርግ የሆነ ሎግ እንዲጽፍ ኤረር ካለ ኤረር ያመጣልናል፣ ሰክሰስ ካለ እንደሰራ ያመጣልናል ማለት ነው። ችግር ካለ እዚህ ጋር ኤረሮች ምናምን ያመጣልኛል ማለት ነው። እዚህ ጋር ኮንስል እንደሚለው። እሺ ይሄንን ካል ሲምፕሊ የጌማችን መጀመሪያ ግራውንዳችንን እንስራ። እሱንም እንዴት እንሰራለን? እዚህ ጋር መጣና ወደ ሃይራርኪ ራይት ክሊክ ስነካ ይሄ ብዙ ምርጫ ማርጠኛል። ከዛ ክሬት እዚህ ጋር 3D ኦብጀክት ጋር ይሄድና ወደ ጎን ሳረግ እዚህ ጋር ብዙ 3D ኦብጀክቶች አሉ። ኪዩብ፣ ስፊር፣ ካፕሱል፣ ሲሊንደር፣ ፕሌን የተለያዩ አሉ። ስለዚህ እኔ ኪዩብ የሚለውን እመርጣለሁ ማለት ነው። ኪዩብን ከመረጥኩት በኋላ እዚህ ጋር እንደምታዩት ቀስት ነገር አምጥቶልኛል 3። እሱም የሆነበት እዚች ጋር እቺ ሰሌክትድ ሆናለች ማለት ነው። ይሄ ሙቭ ቱል ነው። ሙቭ ቱል ማለት አሁን ሲናችን ውስጥ ያስገባነውን 3D ኦብጀክት ማንቀሳቀስ ከፈለኩኝ እዚህ ጋር እንደምታዩት በኤክስ በኩል በዜድ በኩል ማንቀሳቀስ እችላለሁ ማለት ነው። እዚህ ጋር ሳንቀሳቀስ እችላለሁ። ከፈለኩኝ ደግሞ እዚህ ጋር እንደነካሁት በዚህ በኢንስፔክተር ፕሮፐርቲው ማንቀሳቀስ እችላለሁ ማለት ነው። እዚህ ጋር እንደያያችሁት እንዳላችሁት ይንቀሳቀሳል ማለት ነው። እሺ ይሄንን ልንካውና እዚህ ጋር መጥቼ ሪሴት ፖዚሽን ልበለው። ሪሴት ፖዚሽን ያልኩበት ምክንያት ሴንተሩ ላይ ይሄንን ኪዩብ
የዚህ ሲን ሴንተር ላይ ያስቀምጥልኛል ማለት ነው። የዚህ ወርልድ ሴንተር ውስጥ ነው ያለነው ማለት ነው። ሴንተር ላይ እሺ ይሄንን ካረግን ይሄንን ግራውንድ እናርገው እናስፋው ምን ማድረግ እችላለሁ እዚች ጋር መጣለው ስኬል ቱል አለ ክሊክ አረጋለሁ ከዚህ ጋር እንደምታዩት በፈለኩት አክሲስ ስኬል ማድረግ እችላለሁ ማለት ነው። እንደዚህም ስኬል ማድረግ እችላለሁ ማለት ነው። እኔ ግን የምፈልገው በኤክስ እና በዜድ በኩል ስለሆነ ሲምፕሊ ምን ማድረግ እችላለሁ እዚች ጋር መጥቼ ይሄ ሰሌክትድ እንደሆነ እዚህ ጋር መጥቼ እንደዚህ ማድረግ እችላለሁ 100 ይሄንን 100 አድርጓለሁ ከዚህ ጋር እንደምታዩት ነው ግራውንድ ነገር ሰርተናል ማለት ነው። እዚህ ሲሪየስ ላይ ኮምፕሊትሊ አልነግራችሁ ጠጥብዬ ኖርማል ነው የምነግራችሁ ኮምፕሊትሊ ብናገራችሁ በጣም ሲሪየሱ ስለሚረዝም እኔ ጠጥብዬ ሲምፕል አድርጌ እነግራለሁ ማለት ነው እነግራችኋለሁ። እሺ እዚህ ጋር እንደምታዩት ሮቴት ማድረጊያ ነው። ይሄ ደግሞ እዚህ ጋር እንደምታዩት ሮቴት ማድረግ እንችላለን ማለት ነው። እሺ ወደ ነበረው ለመልሰው 0 0 0 ላድርገው ወደ ነበረው ለመልሰው ማለት ነው። እሺ ከዛ ይሄንን ስሙን ልቀይረው ኪዩብ ብቻ ብለው ጥቅም ስለሌለው ራይት ክሊክ ሪኔም እና ግራውንድ ለዋለው ማለት ነው። ግራውንድ ሰራን ማለት ነው። ከዛ ዘጥ ብለን 2 3 ዎል እንስራለት ራይት ክሊክ ድጋሚ 3D ኪዩብ ከሄዳለው እዚህ ጋር እንደምታዩት አይታየኝም ኤፍ ብነካ ዙም ያደርግልኛል ኤፍ እዚህ ጋር እንደምታዩት ዙም አድርጎልኛል እንደምታዩት ከግራውንዱ ስር ነው ያለው እንደዚህ እንዲሆን አንፈልግም ስለዚህ ምን አደርጋለሁ ሰሌክት አደርገዋለሁ ሪሴት ፖዚሽን ምንድነው የሚያደርገው ሴንተር ላይ ነው የሚያስቀምጥልኝ ማለት ነው ከዛ ይሄዳለው እዚህ ጋር እንደምታዩት ጠፍቷል አያሳስብም እዚህ ጋር ክሊክ አደርገዋለሁ ድጋሚ ኤፍን ስነካው እዚህ ጋር እኩል ሳይዝ ላይ ሆኗል እዚህ ጋር እንደምታዩት ስለዚህ ይሄንን ላውጣው ኮስት ኮንትሮልን እንካና ወደ ላይ ላውጣው እዚህ ጋር እንደምታዩት ወጥቷል ከዛ ይሄንን ምን ማድረግ እችላለሁ በዚች በስትሬች ማድረጊያው ማሳደግ እችላለሁ ማለት ነው። ይሄንን በ12 ላድርገው እዚህ ጋር እንደምታዩት አስፍቼዋለሁ ይሄንን 12 ልበለው ከዛ በዋዩ ላሳድገው ማለት ነው በዋዩ 5 ልበለው እዚህ ጋር 5 ካልኩት ወደ ውስጥም ይገባል እዚህ ጋር ካያችሁት ከስር ወደ ስርም ያልፋል በሁለቱም በኩል ስለሆነ በዚህኛው ስለሆነ የሚያሳድገው ስለዚህ ይሄንን ሰሌክት እንዳደረኩት ኪዩብን እቺን አውጣለሁ ከዛ ወደ ላይ ስናፕ አድርጓለሁ ማለት ነው ኮንትሮልን ተጭኜ ወደ ላይ አውጣዋለሁ እዚህ ጋር እንደምታዩት አውጥቼዋለሁ ከዛ ድጋሚ 2 መስራት ፈልጋለሁ ልበል ምን ማድረግ ይችላል ድጋሚ ከምሰራ ኪዩብ ራይት ክሊክ ምን ማድረግ ይችላል ራይት ክሊክ ዱፕሊኬት ምሎን ነካለው ዱፕሊኬት ታረግ እዚሁ ላይ ዱፕሊኬት አረጋል ኮንትሮልን እንካና ላውጣው እዚህ ጋር እንደምታዩት ኮንትሮል ነክቼ አውጣውት እንደዚህ ማዞረው ሚድል ማውስ ነካ ይሄንን ማድረግ ይችላል ሃንድ ቱል እዚህ ጋር እንደምታዩት በሚድል ማውስ ነው እንደዚህ ያርኩታል ራይት ክሊክ ደግሞ ስነካ እዚህ ጋር አይቶን ያመጣልኛል ማለት ነው በራይት ክሊክ ስለዚህ እንደፈለኩኝ መንቀሳቀስ ይችላል ማለት ነው ይሄ ስክሮል ሳረገው ወደዚህ ወደ ላይ ነው እሺ ድጋሚ አንድ የመጨረሻ ዱፕሊኬት ላድርገው ይሄንን ከዛ ኮንትሮል ነክቼ ወደዚህ ላምጣው ከዛ ይሄንን ልንካና ሮቴት ላድርገው እዚህ ጋር እንደምታዩት ወደዚህ ከዛ ይሄ ፐርፌክት እንዲሆንልን ከፈለግን እዚህ ጋር መጣና ቀጥታ በ90 ዲግሪ እንዲዞር እናደርገዋለን ከዛ ድጋሚ ይሄንን ሰሌክት እናደርገዋለን ከዛ ኮንትሮል ነክቼ ወደ ኋላ አወጣዋለሁ ማለት ነው ስለዚህ ጋር እንደምታዩት አልገጠመም ድጋሚ ኮንትሮል ነካና ወደ ጎን አድርጌ ልግጠመው ከዛ ይሄንን ምን አደርጋለሁ አገጣጥመዋለሁ ማለት ነው እዚህ ጋር እንደምታዩት ገጠምኩት በዚህ በኩል ደግሞ ወደ ውጭ ላውጣው ኮንትሮል ነክቼ እዚህ ጋር እንደምታዩት አወጣሁት እዚህ ጋር እንደምታዩት ሲምፕል ዎል ሰርቻለሁ ማለት ነው እዚህ ጋር እንደምታዩት ሌላ ትሪክ ደግሞ ልንገራችሁ ራይት ክሊክ ንኩና
WSAD ስነኩ እንደፈለጋችሁ ሙቭ ማለት ትችላላችሁ። እዚህ ጋር እንደምታዩት WSAD ስነካ shift እንዳሙ ስነካ እንደተጠቅኝ ይፈጥናል ማለት ነው። እዚህ ጋር እንደምታዩት እንደዚህ ማንቀሳቀስ ትችላላችሁ ማለት ነው። እንደዚህ ማንቀሳቀስ ትችላላችሁ። እሺ እዚህ ጋር እንደምታዩት ይሄንን ሰርተናል። ከዛ ይሄንን cube 1 cube 2 cube 3 ምን እንደሆነ አላውቅም። ስለዚህ ምን ማድረግ እችላለሁ? ይሄንን cube ሚለውን ሰሌክት አድርጌ ከፈለኩ እዚህ ጋር rename ማለት እችላለሁ። ከፈለኩኝ ደግሞ ይሄንን ክሊክ እንደሆነ እዚህ ጋር መጥቼ wall ልበለው። ይሄንንም wall ብለው እዚህ ጋር እችላለሁ። እዚህ ጋር ልምጣ ድጋሜ ይሄንንም wall ልበለው። ከዚህ እዚህ ጋር እንደምታዩት በጣም ብዙ ቦታ ይዛል። አሁን 100 wall አለኝ ከተባለ 100 እዚህ ጋር ስለሚደረደርብን ይሄንን በአንድ ላይ ግሩፕ ላድርገው። እሱንም ሲምፕሊ ራይት ክሊክ create empty ማለት ምንም ነገር የሌለው ይሄንን reset position ልበለው። ከዛ እዚህ ጋር ልምጣና walls ልበለው እንተለንካ። ከዛ እዚህ ላይ ክሊክ አድርጌ shift ነክቼ ወደ ታች ልወረድና ወደዚህ drag and drop ላድርገው ማለት ነው። አሁን ይሄ ግሩፕ ማድረጋችን የሚጠቅመው ሁሉንም አንድ ላይ ማንቀሳቀስ ከፈለኩኝ ቀጥታ walls ሚለውንና ካለው ሁሉንም በአንድ ላይ ማንቀሳቀስ እችላለሁ። እዚህ ጋር እንደምታዩት ሁሉንም በአንድ ላይ ማንቀሳቀስ እችላለሁ። ሌላ ደግሞ መናገር የምፈልገው የእናንተ ዩኒቲ ሲከፍቱ ዳርክ ከሆነባችሁ እዚህ ጋር ዳርክ ከሆነ ሲምፕሊ ምን ታደርጋላችሁ? ዊንዶውስ ሬንደሪንግ ላይትኒንግ ሴቲንግ ጀነሬት ላይትኒንግ ሚለውን ትነካላችሁ። እዚህ ጋር አውቶማቲክ ዳርክ የነበረው ወደ ብራይት ያደርገዋል ማለት ነው። እዚህ ጋር እንደምታዩት እሺ እዚህ ቱቶሪያል ላይ ይሄንን ከተናገርን ይበቃል። የሚመጣው ቱቶሪያል ላይ ደግሞ ካራክተራችንን አስገብተን ፕሌየራችንን አስገብተን ዌፐን እንሰጠዋለን ማለት ነው። አመሰግናለሁ ስለተከታተላችሁ። ይሄ ቱቶሪያል ከተመቻችሁ ላይክ እና ሰብስክራይብ አድርጉት፣ ሼር አድርጉት። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። አመሰግናለሁ።